ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጓደኞቼ አውቃለሁ ለአንድ 2 ወር ያክል ጠፍቼ ነበር። እጅግ በጣም አዝናለሁ ይሄን ያክል ጊዜ በመጥፋቴ። ከዚህ በኋላ ግን ወደ ስራዬ ተመልሻለሁኝ ማለት ነው። እንደተለመደው በጣም ጠቃሚ የሆኑ መረጃዎችን ለእናንተ እያደረስኩ እቀጥላለሁ። እስካሁን ለጠፋሁበት ይቅርታ ጠይቃለሁ ማለት ነው። ስለዚህ ዛሬ እናንተን የሚክስ በጣም ምርጥ ቪዲዮ ነው ይዤላችሁ የመጣሁት። ቀጥታ ወደ ቪዲዮ እንለፍና ምን ማድረግ እንዳለብን እንዴት እንደሚሰራ አሳያችኋለሁኝ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሌን ሰብስክራይብ በማድረግ እንደዚሁም የቤል ምልክቱን በመጫን በዚህ ቻናል የሚለቀቁ እጅግ ጠቃሚ የሆኑ ቪዲዮዎች ለእናንተ በቀላሉ በኖቲፊኬሽን እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። የዚህ ቻናል ቀድማችሁ ቤተሰብ የሆናችሁ ደግሞ ይሄንን ቪዲዮ ላይክ በማድረግ እንደተለመደው እንድታግዙኝ ጠይቃለሁ ማለት ነው። በቀጥታ ወደ ቪዲዮ እንሂድ። እሺ እንግዲህ ዛሬ በጣም ምርጥ አፕሊኬሽን ነው ይዤላችሁ የመጣሁት። ይሄም አፕሊኬሽን ለቲክቶከሮች እና ለዩቲዩበሮች በጣም ኢንተራክቲቭ የሆነ በጣም ምርጥ ቪዲዮ እንዴት መስራት እንደምንችል የምንናገረውን ነገር በጽሁፍ በእጅ የተጻፈ አስመስለን እንዴት ማድረግ እንደምንችል እዚህ ላይ እንደምታዩት ልክ የዚህ አይነት ቪዲዮ ለመስራት የሚያስችለን በጣም ምርጥ አፕሊኬሽን ነው ይዤላችሁ የመጣሁት ማለት ነው። ይሄን ነገር ለመስራት ከዚህ በፊት 2 አማራጮች ነበር ያሉት። አንዱ ሬንደር ፎረስት የሚባል ዌብሳይት እና እንደዚሁም ደግሞ videoscribe የሚባል አንድ የኮምፒውተር ሶፍትዌር ነበር። ነገር ግን አማርኛ ለመጻፍ እነሱ በጣም አስቸጋሪ ነበሩ። አማርኛ ለመጻፍ አያስችሉም ነበር። አሁን ግን በስልካችን ለዛውም በፈለግነው ቋንቋ ጽፈን በጣም ምርጥ ቪዲዮ በቀላሉ ኤዲት የምናደርግበት አፕሊኬሽን ነው የማሳያችሁ ማለት ነው። ስለዚህ አፕሊኬሽኑን የት እንደምታገኙት መጨረሻ ላይ እነግራችኋለሁ። እዚህ ላይ የምታዩት አፕሊኬሽን ነው በኒም ይባላል። ስትከፍቱት ቀጥታ እንደዚህ አይነት ኢንተርፌስ ነው የምታገኙት ማለት ነው። ከዛ ታች ትወርዱና የፕላስ ምልክቷን ትጫናላችሁ። ይሄንን ስታደርጉ ይሄ ነገር ይመጣላችኋል። ከላይ ሙቪያችሁ የምትሰሩት ሙቪ ታይትል አስገቡ ነው የሚለው። ለምሳሌ እኔ ዲጂ ልበለው ዝም ብዬ። ከዛ እዚህ ውስጥ ትገቡና እዚህ ላይ ስትገቡ የተለያዩ አማራጮችን ታገኛላችሁ። ዩቲዩብ በ1080 በ720 ለቲክቶክም እንደዚሁ ያስመርጣችኋል ማለት ነው። ይሄው ታች የተለያየ ለቲክቶክ ከሆነ የምትፈልጉት የቲክቶክ ሳይዝ ያመጣላችኋል። እሱን ትነኩታላችሁ። እኔ አሁን ለዩቲዩብ ስለሆነ የማሳያችሁ ዩቲዩብ በ720 የሚለውን እመርጣለሁ ማለት ነው። ከዛ በኋላ እዚች ላይ ክሬት ሙቪ የምትለዋን ክሊክ እናደርጋለን። ክሊክ ስናደርግ ይሄ ኢንተርፌስ ይመጣልናል። ይሄ ዋይት ቦርዳችን ነው ማለት ነው። ስለዚህ ምንድነው የምናደርገው? እስኪ ለምሳሌ እኔ እናንተን ለማሳየት አጠር ያለች ትንሽ ነገር ብቻ ነው የምሰራው። እዚህ ስቲከር የሚለው ውስጥ ገባና አድ ኢሜጅ የሚል አለ። ኢሜጅ አስገባለሁ። የቻናሌን ሎጎ አስገባለሁኝ ማለት ነው። የቻናሌ ሎጎ በዚህ መልኩ ገብቶልኛል። ስለዚህ ሪሳይዝ ማድረግ ትችላላችሁ። ታች እንደምታዩት በዚህ ሳይዝ እፈልገዋለሁኝ ማለት ነው። ከዛ ቴክስት የሚለው ውስጥ ገባና የሆነ ቴክስት ልጻፍ። ዲጂቲዩብ ብዬ ልጻፍ። እናንተን ለማሳየት ነው እንጂ ሞር እናንተ እያንዳንዱን ነገር በደንብ ታዩታላችሁ። እጅግ ጠቃሚ ነው ቪዲዮ ለምትሰሩ ልጆች። እኔ አማርኛ ለመጻፍ በጣም ሲያስቸግረኝ ነበር። አሁን ግን ይሄን አፕሊኬሽን ካገኘው በኋላ በስልኬ በቀላሉ የምፈልገውን ቪዲዮ መስራት ይችላል ማለት ነው። ከዛ እዚች ላይ እንገባና ከለር እንመርጣለን። ምን አይነት ከለር እንደምንፈልግ ለቴክስታችን እዚህ ላይ እቺኛዋን ወደዚህ ስላይድ ስታደርጓት የተለያየ ከለር ይመጣላችኋል። ስለዚህ የፈለግነውን ከለር እንመርጣለን። ከዛ እዚች ላይ ደግሞ ፎንት የምንመርጥበት ነው። የፈለጋችሁት በጣም ብዙ ፎንቶች አሉ። ከዚህ ውስጥ የፈለጋችሁትን ፎንት መምረጥ ትችላላችሁ ማለት ነው። ስለዚህ እኔ ይሄንን እመርጥለታለሁ። እንደገና አሁንም ሌላ አንድ ቴክስት አድ ላድርግ። ስለዚህ ሁለተኛውን ቴክስት አስገብቼለታለሁ። ሳይዙ አነስ እንዲልልኝ እፈልጋለሁኝ። ከዛ
ከለሩን ልቀይረው ከለሩ በዚህ መንገድ እንዲሆንልኝ ይፈልጋለሁ ማለት ነው እዚህ ላይ እንደምታዩት የተለያዩ ነገሮች አሉ እዚህ ዱሬሽን የሚላለ ይሄ ቴክስት በምን ያክል ሰከንድ ተጽፎ እንዳልቅ ትፈልጋለህ የሚለውን ዱሬሽናችሁን መጨመር መቀነስ ትችላላችሁ እዚህ ላይ ስለዚህ ከዛ በኋላ ይሄው ፕሌስ አድርገው ተመልከቱ በእጅ የተጻፈ ነው የሚመስለው በጣም የሚገርም ነው እኛ የምንናገረውን ነገር እዚህ ላይ እንዲጽፍልን እያደረግን በዚህ መንገድ መስራት እንችላለን ሌላው እዚህ የእጅ ምልክቷ ውስጥ ስንገባ የፈለግነውን ሃንድ እዚህ ላይ መምረጥ እንችላለን ማለት ነው ይሄው እንደምትፈልጉት በዚህ መንገድ የምንሰራው ቪዲዮ ኢንተራክቲቭ እንዲሆንና ሳቢ እንዲሆን በዚህ መንገድ መስራት እንችላለን ሌላው እና ወሳኙ ነገር ምንድነው እዚህ ላይ ሙዚክ የሚለው ውስጥ ስትገቡ ሙዚክ ትራክ ከስቶሬጃችሁ የፈለጋችሁትን ሙዚቃ ወደዚህ ኢምፖርት ማድረግና መጠቀም ትችላላችሁ ወይም ደግሞ እዚህ ላይ የሚጻፈውን ነገር እናንተ መናገር ከፈለጋችሁ እዚህ ላይ ቮይስ ኦቨር የሚለውን በጣም ምርጥ ቪዲዮ መስራት ትችላላችሁ ማለት ነው ከዛ በኋላ ምንድነው የምናደርገው ቪዲዮአችን ኦሬዲ አሁን ተሰርቶ አልቋል ሳምፕል ነው ያሳየዋችሁ ቮይስ ኦቨር የሚለውን ክሊክ አሁን እየሰማችሁት ያለው ቅድም የቀረጽኩት ነው ማለት ነው በዚህ ላይ የሚጻፈውን ነገር ስለዚህ ምን እናደርጋለን ባክግራውንድ መቀየር ከፈለጋችሁ እዚህ ቢጂ የምትለው ውስጥ ገብታችሁ የፈለጋችሁትን ባክግራውንድ መቀየር ትችላላችሁ ይሄ ከነጩ ውጭ የፈለጋችሁትን ባክግራውንድ ማድረግ ትችላላችሁ ሌላ እንደዚህ አይነት መጨመር ከፈለግን ደግሞ እዚች ላይ አድ የምትለው አለች ይሄው አድ ማድረግ እንችላለን ከፈለግን ደግሞ መልሰን ዲሊት ማድረግ እንችላለን ማለት ነው ስለዚህ በጣም ምርጥ የሆነ ቪዲዮ መስራት ይቻላል ለሳምፕል ያክል ነው እያሳያችሁ ያለሁት ካለቀ በኋላ ምን ታደርጋላችሁ እዚህ ላይ ሼር ታደርጉታላችሁ ሼር የሚለውን ክሊክ ስታደርጉ ስም እንድትሰጡት ነው የሚፈልገው የሚጠይቃችሁ ስለዚህ ስም ሰጠዋለሁ ከዛ ሜክ ሙቪ ትሉታላችሁ በጣም ፋስት ነው እንደምታዩት ሬንደሪንግ ሙቪ ያለና አሁን ይጨርሰዋል ማለት ነው በ8 ሰከንድ ውስጥ ከዛ ኦዲዮውን እንድናል አሁን አልቋል በቃ ከፈለግን እዚች ላይ ሼር የምትለዋን በመንካት ወደ ዩቲዩብ ወደ ቲክቶክ ወደ ፈለግን ሶሻል ሚዲያ ሼር ማድረግ እንችላለን አሁን ስቶሬጃችን ውስጥ ነው ያለው ይሄ ፓዙ እያሳያችሁ ነው ፕሌይ እናድርገውና እስኪ ምን አይነት ቪዲዮ እንደሰራን እንየው ቮይስ ኦቨር የሚለውን ክሊክ አድርጋችሁ አሁን እኔ እየተናገርኩ ያለውን እየቀረጸው ነው ማለት ነው ይሄው ይሄን የሚመስል ቪዲዮ በቀላሉ መስራት ይችላልናል ማለት ነው ስለዚህ ጓደኞቼ ይሄንን አፕሊኬሽን በመጠቀም ቲክቶክ ላይ የምትሰሩ ልጆች ዩቲዩብ ላይ የምትሰሩ ልጆች በተለይ የሆነ ትምህርታዊ ነገር ሌክቸረር የሆነ ነገር በጽሁፍ የሚቀርብ ነገር ስታስተምሩ ይሄንን አፕሊኬሽን ብትጠቀሙት በስልካችን ስለሆነ የምንጠቀመው ደግሞ በጣም ቤስት አፕሊኬሽን ነው ማለት ነው እንደምትወዱት ተስፋ አደርጋለሁ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር በመጨረሻ ሳረሳው ይሄን አፕሊኬሽን የት ታገኙታላችሁ ይሄን አፕሊኬሽን በሁለት መንገድ ማግኘት ትችላላችሁ አንደኛ ፕሌይ ስቶር ላይ በኔም ብላችሁ ሰርች ማድረግ ትችላላችሁ ሁለተኛው ደግሞ የኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ ማለት ነው ቴሌግራም ቻናል ዲስክሪፕሽን ላይ ሊንኩ አለላችሁ እዛ ውስጥ በመግባት በቀላሉ ከቴሌግራም ቻናል ላይ ማውረድ ትችላላችሁ የሚመቻችሁ እናንተ ተቀላችሁ ስለዚህ ፕሌይ ስቶር ላይ ማውረድ የሚፈልጉ ይሄው በኔም ብላችሁ ጽፉ በዚህ መንገድ ይመጣላችኋል ይሄው በኔም whiteboard animation creator የሚለውን ይመጣላችኋል እኔ ስላወረድኩት ኦፕን የሚለው እዚህ ላይ ኢንስቶል ይላችኋል በዚህ መንገድ ማውረድና መጠቀም ትችላላችሁ በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ ቴንክ ዩ ባይ